بسم الله ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሉል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም ያስራት የቃል ኪዳን የበረከት ልጆች የጻድቃን የሰማዕታት ወዳጆች በወደድንና ባፈቀረን በሉል እግዚአብሔር ፍጹም ሰላም ሰላም ላችኋለሁ። እንደምን ዋላችሁ? እንደምን ለይሳደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ሉል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷንም ማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጥር 18 ቀን የልዳው ኮከብ የሊቀ ሰማዕታት የቅዱስ ጊዮርጊስን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስ በዚህ ቀን ምን ያደረገበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጥር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ጥር 18 ቀን የልዳው ኮከብ የሊቀ ሰማዕታት የቅዱስ ጊዮርጊስን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን ብለናል። ይህንን ክብረ በዓል ስለምንድን ነው የምናከብረው የሚለውን ከመመልከታችን በፊት አስቀድሞ ሁላችሁንም እንኳን ለዚህ ታላቅ ክብረ በዓል በሰላም አደረሳችሁ አደረሰን። እንግዲህ ወደ ዛሬው ትምህርታችን ስንገባ መጽሐፈ ገድሉ እንደሚለው ከሆነ የሰማዕታት አለቃቸው አንድም ደግሞ ሞገሳቸው ታላቅና ክቡር ሰማዕቱ ቅዱስ ጊዮርጊስ ከሰባት የስቃይ ዓመታት በኋላ ሚያዝያ 23 ቀን ተሰይፎ ሰማዕት እንደሆነ ሰባት አክሊላትም እንደወረዱለት ይናገራል፣ ያስተምረናል። ነገር ግን ዛሬ የምናከብረው ጥር 18 ቀን ስለምንድን ነው የምናከብረው? ክብረ በዓሉ ምንን አስመልክቶ ነው የሚለውን ስንመለከት ደግሞ ጥንተ ነገሩን ማወቅ ያስፈልጋልና ከማን እንደተወለደም ጭምር ማወቅ ያስፈልጋልና ወደኋላ መለስ ብለን ከትውልዱ ጀምሮ ያለውን ታሪክ ባጭሩ እንመለከታለን ማለት ነው። እንግዲህ የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስ የተወለደው ከማን ነው፣ የት ነው የተወለደው የሚለውን ስንመለከት ቅዱሱ የተወለደው ከአባቱ ዘረንቶስ ወይም ደግሞ አንስጣሲዮስ ከእናቱ ደግሞ ከቴዎብስታ የድሮ ፋርስ ግዛት ፍልስጤም ወይም ደግሞ ልዳ ውስጥ ነው የተወለደው። መቼ ነው የተወለደው ስንል ደግሞ ጥር 2 ቀን የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስ ተወለደልን። ታዲያ የተባረኩ ወላጆቹ ክርስትናን ጠንቅቀው የሚያውቁ ደጋግ ነበሩና አባቱም ደግሞ መስፍን ነበርና በደንብ ስለ ሃይማኖታቸው ስለሚያውቁ ገና በሕፃንነቱ ሊቀ ሰማዕታት ቅዱስ ጊዮርጊስን ስለ ሃይማኖቱ ስለ ክርስትናው ጠንቅቀው አስተምረውታል። ታዲያ ሊቀ ሰማዕታት ቅዱስ ጊዮርጊስ ገና ሕፃን ሳለ በሕፃንነቱ በልጅነት ዕድሜው አባቱ ዘረንቶስ ይሞታል ማለት ነው። ታዲያ ቅዱስ ጊዮርጊስ 20 ዓመት ሲሞላው አባቱ እንደነገርኳችሁ መስፍን ነውና የአባቱን ስልጣን ሊቀበል የአባቱን ስልጣን በእጁ ለማድረግ ሲሄድ ሳለ የቢሩት ወይም ደግሞ የአሁኗ ቤሩት ወይም ሊባኖስ ሰዎች ዘንዶ ወይም ደግሞ ደራጎን ሲያመልኩ አገኛቸው ማለት ነው። አስተውሉ። ስልጣኑን ለመቀበል በመንገድ ላይ ሳለ ወደ ዱዲያኖስና ወደ ሰባ ነገሥታት ዘንድ ሲሄድ ሳለ በመንገድ ላይ የአሁኗ ቤሩት ሊባኖስ ሲደርስ የቤሩት ሰዎች ዘንዶ ወይም ደግሞ ደራጎን ሲያመልኩ አገኛቸው። ነገር ግን ይህንን ሲመለከት ሊቀ ሰማዕታት ቅዱስ ጊዮርጊስ ዝም ብሎ ሊያልፋቸው አልወደደምና ወደ እነርሱ ጎራ ብሎ የከተማውን ሕዝብ ሁሉ አስተምሮ አሳምኖ ደራጎኑንም በፈጣሪው ኃይል ገድሎ መንገዱን ቀጠለ ማለት ነው። አስተውሉ። ታዲያ ቅዱስ ጊዮርጊስ ወደ ዱዲያኖስና ሰባ ነገሥታት ዘንድ ሲደርስ ክርስቶስ ተክዶ ለጣዖታት ይሰገድ ነበረ። አስተውሉ፣ ይሰገድ ነበረ። ይህንን ሲመለከት ታዲያ እጅጉን አዘነ። ሊቀ ሰማዕታት ቅዱስ ጊዮርጊስ እጅጉን አዘነ። አባቱ ሲመራው የነበረው ሀገር ላይ መስፍን ሆኖ ሲያገለግል በነበረበት ሀገር ላይ እርሱ
ንግስናውን ወይም ደግሞ ስልጣኑን ሊቀበል ሲሄድ ያጋጠመው ነገር ንጉሱ ጣዖት አቁሞ ጣዖትን እንዲያመልኩ ሰዎችን ሁሉ ሲያስገድዳቸው አገኘ። ይህንን አይቶ ቅዱስ ጊዮርጊስ እጅጉን አዘነ። እግዚአብሔር ይጸውዎት። በርሱ ዘንድ ያለውን ገንዘብ ሁሉ ለድሆችና ለምስኪኖች ሰጠ። ባሮቹንም ሁሉ ነፃ አወጣቸው። ከዚህ በኋላ በንጉሱ ፊት ቆሞ በክብር ባለቤት በጌታችን በኢየሱስ ክርስቶስ ታምኖ ንጉሱን ሊሟገተው በንጉሱ ፊት ቆመ። ንጉሱ በዚህ ጊዜ አባበለው፣ ብዙ ቃል ኪዳን ገባለት። እርሱ ግን ሊቀበል አልቻለም። ስልጣን እንደሚሰጠው በስልጣን ላይ ስልጣን፣ በሀብት ላይ ሀብት፣ በንብረት ላይ ንብረትን፣ ገንዘብን ሁሉ እንደሚሰጠው ንጉሱ ቃል ገባለት። ነገር ግን እርሱ ሊተው አልወደደም። ታዲያ ለመስማት እንኳን የሚያስጨንቅ ስቃይን ይህ ዱዲያኖስና ሰባ ነገሥታት አሰቃዩት። ጌታችን ግን ያጸናው ነበረ፣ ቁስሉንም ያድንለት ነበረ። ቅዱስ ጊዮርጊስ ሦስት ጊዜ እንደሚሞት እርሱም ደግሞ እንደሚያስነሳው በአራተኛውም የምስክርነት አክሊልን እንደሚቀበል ጌታችን ይነግረው ነበረ። ቃል ኪዳንም ሰጠው። ስሙ በዓለም ሁሉ የተገለጠ የሆን ዘንድ በተጋድሎና መከራ በመቀበል ጽኑ በሆነ ስቃይም ሰባት ዓመታት እንደሚኖር መላእክትም ጭምር እንደሚያገለግሉት ይነግረው ነበረ። አስተውሎ እግዚአብሔር ቤተሰቦች ያንን ሲመለከት ንጉሡ ይህንን ሊያደርግ ሲለው እምቢ እያለው ሳለ በዚያ ሰዓት ድንግል እመቤታችን ወደ ሰማያቱ መጥታ መከራው ምን ያህል ከፋ እንደሆነና ኋላም ደግሞ ክብሩ ምን ያህል ከፍ ያለ እንደሆነ ነገረችው። እርሱም በክርስቶስ መሞት ምርጫው ነበርና ከእመቤታችን ተባርኮ ወደ ምስክርነት አደባባይ ደረሰ። ያስተውሉ። ከዛም ታዲያ ለተከታታይ ሰባት ዓመታት ብዙ መከራዎችን ተቀበለ። ለሰው እንኳን ለመናገር አይደለም፣ መከራውን ለመቀበል አይደለም፣ ለመስማት እንኳን የሚሰቀጥጥ ከሰው አይምሮ በላይ የሆኑ ታላላቅ መከራዎችን ሊቀ ሰማዕታት ቅዱስ ጊዮርጊስ ለአንድ ቀን አይደለም፣ ለአንድ ሳምንት አይደለም፣ ለአንድ ወር፣ ለአንድ ዓመት አይደለም፣ ሰባት ዓመታት ሙሉ በስቃይ ውስጥ ኖረ። አስተውሉ እግዚአብሔር ቤተሰቦች፣ ሃይማኖቱን ላለመካድ በክርስቶስ ታምኖ ሊቀ ሰማዕታት ቅዱስ ጊዮርጊስ ሰባት ዓመታት ሙሉ ሲሰቃይ ኖረ። ዛሬ እኛ እንደፈለግን የምንሆነው ሊቀ ሰማዕታት ቅዱስ ጊዮርጊስ ሰባት ዓመታት ሙሉ ዋጋ በከፈለባት ሃይማኖት ቁጭ ብለን ነው። አስተውሉ። ሊቀ ሰማዕታት ቅዱስ ጊዮርጊስ ሦስት ጊዜ ሞቶ ተነሳ። ከሰው ልጅ የተፈጥሮ ትዕግስት በላይ የሆነ ስቃይን ስለ ቀናች ሃይማኖት ሲል በመቀበሉ የሰማዕታት አለቃቸው ተብሏል። ፀሐይና የንጋት ኮከብ የሚል ስያሜ ተሰጥቶታል። አስተውሉ። የሰው ልጅ የተፈጥሮ ትዕግስት የማይችለው ከዚያም በላይ የሆነ ስቃይን ስለ ቀናች ሃይማኖቱ ሲል የተቀበለ ታላቅና ሰማዕት ሊቀ ሰማዕታት ቅዱስ ጊዮርጊስ ነው። አስተውሉ። ዛሬ እኔና እናንተ አይደለም ብዙ መከራ ስቃይ ለሰባት ዓመታት መቀበል ቀርቶ ዛሬ እኮ ማተባችንን በአንገታችን ላይ አድርገን ለመሄድ እንኳን የምንሳቀቅ የምናፍርበት ብዙዎቻችን ነን። ዛሬ ነጠላ በትምህርተ መስቀል አምሳያ አድርገን ከቤታችን ተነስተን ወደያ ቤተ ክርስቲያናት ለመሄድ የምንሳቀቅ የምናፍር ነጠላችንን በፌስታል ውስጥ አድርገን የምንሄድ ሰዎች ነን። ሊቀ ሰማዕታት ቅዱስ ጊዮርጊስ ሰባት ዓመት ሙሉ መከራ የተቀበለባት ይቺ ቅድስት ሃይማኖት ውስጥ ቁጭ ብለን ማለት ነው። አስተውሉ። ታዲያ ዛሬ በሰይፍ በመጋዝ መሰንጠቅ፣ በሰይፍ መቆረጥ፣ ብዙ መከራ ስቃዮችን መቀበል በሌለበት ዓለም ላይ ቁጭ ብለን ማህተብ በአንገት ላይ ማሰር፣ ነጠላ ማድረግ፣ በቤተ ክርስቲያን ሄዶ መማር፣ ጾም መጾም፣ ይህ ከባድ ፈተና ከሆነብን የቱ ላይ ነው የኛ ክርስትና? የእግዚአብሔር ቤተሰቦች የቱ ላይ ነው ክርስትናችን? በእውነት ዛሬ ትገደላለህ ብንባልማ ሁላችንም ቤተ ክርስቲያንም ሄዱንም ባቆምን ሃይማኖታችንን በካድን ነበረ። ነገር ግን ዛሬ እኮ ያኮ የለም። እግዚአብሔር ቤተሰቦች በመጋዝ መሰንጠቅ፣ በወፍጮ መሰንጠቅ፣ ብዙ መከራ ስቃዮችን መቀበል ሳይኖር ቀርቶ በቃል ከመጣ ፈተና ነው ዛሬ ብዙዎች እህቶቻችን ወንድሞቻችን እየካደው ያሉት።
በተዋህዶ ውስጥ ሳለን ስለ ተዋህዶ ሃይማኖታችን ምንም ነገር ሳናውቅ ቀርተን ሰው ነጠላ ስላደረገ ምናደርግ ሰው ስላስቀደሰ ምናስቀደስ ክብረ በዓላትን ሰው ስላከበረ ያከበርን ኋላም ደግሞ የሌላ የሃይማኖት ተቋማት መጥተው ለምንድን ነው እንደምታደርገው ለምሳሌ ላንሳላችሁ እናንተ እኮ ማርያምን ነው የምታከብሩት እናንተ ማርያምን ነው የምታመልኩት እናንተ ገብርኤልን ነው የምታመልኩት አንተ እኮ እንዲህ ነው የምታደርገው ሲባል እውነት ያምልክ ያምልክ እንኳን ለይቶ ማያውቅ የስም ክርስቲያን የሆነ በተዋህዶ ውስጥ ያለ ሰው አዎ እውነት ነው ይላል እውነት ነው እኛ እኮ ገብርኤል ስንሄድ ገብርኤልን ነው የምናመልከው አዎ ይልና ስለ ሃይማኖት እንኳን ለመጠየቅ ፍቃደኛ ያልሆነ ትውልድ ነው ዛሬ በዘመናችን ያለው ትውልድ እውነት ቤተ ክርስቲያናችን ምንድን ነው የምታስተምረን ገብርኤልን ነው ወይ የምታስመልከን ማርያምን ነው ወይ የምታስመልከን ክርስቶስን ነው ወይ የምትሰብክልን የሚለውን ጠይቆ መረዳት ሲገባው ነገር ግን አዎ ይላል ምክንያቱም የስም ክርስቲያን ነበር ስለ ሃይማኖቱ ምንም ስለማያውቅ ማለት ነው ኋላ ላይ ወጥቶ እኮ ከካደ ከወጣ በኋላ ደግሞ መልሶ ይችኑ ሃይማኖት ለመንቀፍ የሚንጠራራ ብዙዎች ናቸው በእውነት ለሁላችንም ማስተዋሉን ያድልን እግዚአብሔር ሰዎች ዛሬ በዚች ቅድስት ሃይማኖት ስንመላለስ የምናደርጋትን እያንዳንዲቷን ነገር አውቀን በእውቀት ማንጓዝ ከሆነ ቤተክርስቲያናችን የምታስተምረን አስተምሮ ጠንቅቀን ማናውቅ ከሆነ ነገ ከካዱት ወገን እንዳንሆን ልንጠነቀቅ ያስፈልጋል እግዚአብሔር ሰዎች እርሱ ከመካድ ይሰውረን ብዙዎች የቶቻችን ወንድሞቻችን ዛሬ በእንዲህ ያለ ፈተና ነው እየተወሰዱ ያሉት ትክክል ሆኖ አይደለም ሊያሳምኗቸው የመጡት እንኳን ራሳቸው ማመን ሲገባቸው እኛን ለማሳመን ሲመጡ እኛ ትክክለኛው እኛ ጋር ያለውን ክርስቶስን ሰብከን ወደዚች ቅድስት ቤተክርስቲያን እንዲመጡ ማድረግ ሲገባን አዎ እውነት ነው ብለን እንሄዳለን አልፎ ተርፎ አባቶቻችን እንኳን የሚይዙትን አርዌ ብርት ጫፉ ላይ የእባብ ምልክት ያለበትን እንኳን እያሳዩ አይ እናንተ እኮ አባቶቻችሁ የሚይዙት ምንድን ነው አርዌ ብርት ላይ የሚይዙት ላይ የእባብ ቅርጽ አለ ይላሉ ቤተክርስቲያናችሁ ወይም ደግሞ አባቶቻችሁ የሚያስተምሯችሁ እኮ ዘንዶን ነው ዘንዶ እኮ ነው የምታመልኩት ይሏቸዋል በዚህ ጊዜ ምንም የማያውቀው አዎ እውነት ነው እንዴ ዘንዶ ነው እንደሚያሰብኩን ዘንዶ ነው እንደሚያስመልኩን እንዲህማ ከሆነ እውነት ነው በቃ ልካድ አዎ የእናንተ ትክክል ነው እናንተ ጋር ኢየሱስ ብቻ ነው የሚሰበከው ብለው የሚሄዱ አሉ በዛ አባቶቻችን በያዙት አርዌ ብርት ላይ የእባብ ቅርጽ የለውም አይደለም አዎ አለው ነገር ግን ምሳሌነቱ ምንድን ነው ትምህርቱ ምንድን ነው አባቶቻችን በዛ ላይ የሚያስተምሩን ምንድን ነው ብሎ መጠየቅ ያስፈልጋል እንዲህ አይነት ጉዳዮችን ከዚህ በፊት ተማምረናል ዛሬ ርዕሳችን እሱ ስላልሆነ እዛ ውስጥ አንገባም መማማር ከፈለጋችሁ ጥያቄ ከፈጠረባችሁ ወደኋላ መለስ ብላችሁ እዚሁ መንፈሳዊ ቻናል ላይ ያለላችሁ መማር ትችላላችሁ ከአጀንዳችን ከዛሬ ትምህርታችን እንዳንወጣ ማስተውሉ ሊቀ ሰማዕታት ቅዱስ ጊዮርጊስ ለሰባት ዓመታት ሙሉ ከሰው ልጅ ተፈጥሮ ትዕግስት በላይ የሆነ ስቃይን ስለ ቀናች ሃይማኖት ሲል ተቀብሏል ዛሬ እኛ ያ ባይኖርብንም እንኳን በሃይማኖታችን ጽንተን ልንቆም ያስፈልጋል እግዚአብሔር ይሰው ታዲያ ከሰባት ዓመታት መከራ በኋላ ከብዙ ተአምራት ጋር ተሰይፎ ደም ውሃ ወተት ከአንገቱ ፈሷል ሰባት አክሊላትም ሚያዝያ 23 ቀን በተሰየፈበት ዕለት ወርደውለታል በእውነት ክብር ለአምላካችን ይሁን ታዲያ ዛሬ ስለምንድን ነው ይህንን ክብር ዓለምና ክብር የሚለውን ማወቅ ያስፈልጋል ሊቀ ሰማዕታት ቅዱስ ጊዮርጊስ ብዙ መከራ ስቃዮችን ተቀብሏል ከዛ ውስጥ ጥቂቶቹን አንስተን ስንማማር ንጉሱ ቅዱስ ጊዮርጊስ ባለመታዘዙና ባለመመለሱ እጅግ አዝኖ ስለዚህ አትናሲዮስ የሚባል ታላቅ ስረኛ ወይም ደግሞ መተት አድራጊ አመጣ ታዲያ እርሱም መርዝን ቀምሞ በጽዋ ሞልቶ አስማትን ደግሞ እንዲጠጣ ለቅዱስ ጊዮርጊስ ነገረው ያ በሀገሪቱ አለ የተባለ መተተኛ እርሱ ይህ ስረኛ ወይም ደግሞ መተተኛ በዲያብሎስ የሚንቀሳቀስ ስለሆነ የሚደግመውን ነገር ከደጋገመበት በኋላ የሚያደርገው ነገር ከዚህ በፊት ትክክለኛ ነገር ያደርግ ነበረ በዚህ ስለሚተማመን ንጉሱ ያንን ስረኛ ጠርቶ በሀገር ውስጥ አለ የተባለውን ስረኛ ወይም መተተኛ ድግምተኛ ሰው ጠርቶ መርዝን ቀምሞ ለቅዱስ ጊዮርጊስ እንዲሰጠው አደረገ ይህንን ሲያደርግ ግን ህዝብ በተሰበሰበበት ቦታ ላይ ነው ህዝብ ተሰብስቦ ቅዱስ ጊዮርጊስ ሲሞት ለመመልከት ህዝብ ተሰብስቦ ያ ስረኛ ያንን መድኃኒት ሰጠው በዚህ ጊዜ ሊቀ ሰማዕታት ቅዱስ ጊዮርጊስ አማተበበት የተሰጠው መርዝ ላይ በስም አብ ወወልድ ወመንፈስ ቅዱስ ብሎ የስላሴን ስም ጠርቶ ያንን የተሰጠውን ጠጣ
እነርሱ የሰጡት መርዝ ተቀምሞ ድግምት ተደግሞበት ያ መተተኛ የሰጠው መርዝ ወዲያውኑ የሚገድል ነበር። ነገር ግን እርሱ አማትቦበት ሲጠጣው እንደው ምንም አላደረገውም፣ ምንም አይነት ጉዳት አልደረሰበትም። እርሱ የሰጠው መርዝ እንደውም ደግሞ ጣፈጠው። ክብር ለአምላካችን ይሁን። በእውነት ዛሬኛ ምንም እንኳን በሃይማኖታችን ደካማ ብንሆን በእምነታችን ጸንተን የትኛውም ሰው መርዝ ቢሰጠን በሰላሴ ስም አማትበን ብናደርግ የትኛውም ነገርኛ ላይ ደርስም። እግዚአብሔር ይጽፈው። ዛሬ ብዙ መተተኞች አሉ በዘመናችን። ዛሬ ብዙ ጠንቋዮች አሉ በዘመናችን። በየቦታው እየተንከባለሉ እየመጡ የሰው ልጅ ለመጉዳት የማይደረግ ነገር የለም። ነገር ግን በሃይማኖታችን ጸንተን በጸበሉ ታምነን ጸበል እየተጠመቀን እንዲህ አይነት ነገሮች ደግሞ ሲያጋጥሙን ከምንበላው ከምንጠጣው ወደ አፋችን የሚገባውን ሁሉ በስላሴ ስም ባርከን የምንጠጣ ከሆነ አንዳች ነገር አያገኝንም። እግዚአብሔር ይጽፈው። ዛሬ ብዙዎች እየታመሙ ያሉት የሚሰጣቸው ነገር ሁሉም ዝም ብሎ እየተቀበለ ስለሆነ ነው። መርዝም ቢሰጠው ዝም ብሎ ይጠጣል። ምግብም ቢሰጠው ዝም ብሎ ይበላል። ቤተክርስቲያናችን የምታስተምረው ግን የትኛውንም አዱ ዳፋችን የሚገባውን ሁሉ ባርከን በስላሴ ስም አማትበን፣ ከቻለን አባታችን ብለን ጸለይን፣ ካልቻለን በስላሴ ስም አማትበን ባርከን እንድንበላ እንድንጠጣ ነው። ቅዱስ ጊዮርጊስ ያደረገውም ይህንን ነው። መርዝ ሲሰጡት በስላሴ ስም አማተበበት። ያን ጊዜ መርዝነቱ ቀርቶ ለእርሱ መራራ ነው ብለው የሰጡት ለእርሱ ጣፋጭ ሆነ። ይገድለዋል ብለው የሰጡት መርዝ ለእርሱ ደግሞ የሚጣፍጥ የሚያድን መድኃኒት ሆነለት። አስተውሎ እግዚአብሔር ይሰዎች፣ ምንም ጉዳት አልደረሰበትም። ያን ጊዜ ይገድለዋል ብሎ የሰጠው መተተኛ ያንን በሚመለከትበት ጊዜ ብዙ ነገሮችን ከዚህ በፊት ያደረገ ያ መተተኛ ሰው ለእርሱ ሰጥቶት እርሱ ምንም እንዳልሆነ ሲመለከት በክብር ባለቤት በጌታችን በኢየሱስ ክርስቶስ አመነ። እግዚአብሔር ይጽፈው። እርሱ ከዚህ በፊት ሲያደርጋቸው የነበሩት ነገሮች ሁሉ ምንም ዋጋ እንደሌላቸው፣ ከሱም በላይ የሊቀ ሰማዕታት የቅዱስ ጊዮርጊስ አምላክ ከሁሉም በላይ እንደሆነ ተረድቶ አውቆ በጌታችን አመነ፣ በሰማዕትነትም ሞተ። እርሱን ሲከተሉ የነበሩም ከእርሱ ጋር የነበሩ ሌሎች ብዙዎች ሰዎችም በሰማዕትነት ሞተው የሕይወት አክሊልን ተቀበሉ። ቁጥራቸው 30,700 ነፍስ ነው። እነዚህ ሁሉ ነፍሳት የመጡት ወይም ደግሞ ሰማዕትነትን የተቀበሉት የሕይወት አክሊልን የተቀበሉት በሊቀ ሰማዕታት በቅዱስ ጊዮርጊስ አማካኝነት ነው። አስተውል እግዚአብሔር ቤተሰቦች፣ ቅዱስ ጊዮርጊስ በዱድያኖስና በሰባ ነገሥታት ፊት በቆመ ጊዜ በዚያም የተቀመጡባቸው የእንጨት ወንበሮች ነበሩ። ታዲያ ቅዱሱን ሊፈትኑት ይፈልጋሉና እርሱ ሊያደርገው አይችልም ብለው የሚያስቡትን ነገር ሁሉ እንዲያደርግ ይጠይቁት ነበረ። እርሱ ግን እየጸለየ የማያደርገው አንዳች ነገር አልነበረምና እነርሱ ሕዝብ ሰብስበው ይህንን ሊያደርግ አይችልም ብለው በሊቀ ሰማዕታት በቅዱስ ጊዮርጊስ ላይ ምዕመናኑ እንዲስቁ እንዲሳለቁ፣ ምንም ነገር ማድረግ እንደማይችል ሊያሳዩ የተቀመጥንባቸው እነዚህ ወንበሮችን እንዲበቅሉ እንዲያብቡ እንዲያፈሩ ካደረካቸው በእውነት አንተ ጋር ያለው እንደሚሻል እናውቃለን አሉት። ያስቡን፣ እንዲህ አሉት። በዚያን ጊዜ ታዲያ ሊቀ ሰማዕታት ቅዱስ ጊዮርጊስ ጸለየ፣ እንዳሉትም አደረገላቸው። ይህንን ድንቅ ሥራ አይተው ቁጥር የሌላቸው ብዙ አሕዛብ በጌታችን አመኑ። ሊቀ ሰማዕታት ቅዱስ ጊዮርጊስ 7 ዓመታት ሙሉ መከራ ስቃይን ሲቀበል ብዙ ሺህ እልፍ አላፍ ሰዎች በጌታችን ያምኑ ነበረ። ሰማዕታት እስከ መሆንም ድረስ ይደርሱ ይቀበሉም ነበረ። ሊቀ ሰማዕታት ቅዱስ ጊዮርጊስ 7 ዓመት ሙሉ ባደረገው ተጋድሎ ብዙ ሺህ እልፍ አላፍ የሆኑ ቁጥራቸው የማይታወቅ ምዕመናንን ካለማመን ወደ ማመን አምጥቷቸዋል። አስተውሉ። ከዚህ በኋላ ቅዱሱን ወስደው በጎድጓዳ ብረት ምጣድ ውስጥ አበሰሉት። አስተውሉ። የሰው ልጅ ምጣድ ውስጥ ተከቶ እሳት ከስር እየነደደ እንደ ወጥ መብሰል ማለት ምን ያህል ከባድ ፈተና ነው! ምን ያህል ስቃይ ነው! እግዚአብሔር ቤተሰቦች፣ ይህንን ስቃይ እስቲ አይደለም እኛ ተጥብሰን አይደለም ጣታችንን እንኳን እሾህ ሲወጋን ጣታችንን እንኳን እሳት ሲያቃጥለን ምን ያህል ህመሙን እንችለው ይሆን? እግዚአብሔር ቤተሰቦች፣ ለአፋችን ስናወራ ሊቀለን ይችል ይሆናል የሊቀ ሰማዕታት ቅዱስ ጊዮርጊስ ተጋድሎ ስቃይ። ነገር ግን ወደ ራሳችን ህይወት አምጥተን ስንመለከተው እሳት እንኳን ነክተን ስንሞክረው ወይም ደግሞ በሆነ ምክንያት እሳት ያቃጥለን ምን ያህል ነው የምንንገበገብ? እግዚአብሔር ቤተሰቦች፣ ሊቀ ሰማዕታት ቅዱስ ጊዮርጊስን ወስደው በጎድጓዳ ብረት ውስጥ
አድርገው አበሰሉት አቃጠሉት አቃጥለው አሳረው ስጋውን አጥንቱን ፈጭተው አመድ አድርገው ከረጅም ተራራ ላይ በተኑት እግዚአብሔር ይጽው ከረጅም ተራራ ላይ በተኑት ጌታችንም ነፍሱን ወደ ስጋው መልሶአት ደግሞ አስነሳው ዛሬ የምናከብረው ይህንን ክብር በዓል የምናከብረው ስለምንድነው ስንል ይቺ ዕለት ለሰማዕቱ ቅዱስ ጊዮርጊስ ዝሮተ አጽሙ ነው ወይም ደግሞ ዝሮተ አጽሙ ይባላል ዝሮተ አጽሙ ማለት ምን ማለት ነው ስንል ደግሞ አጥንቱ የተበተነበት እንደማለት ነው ዛሬ ጥር 18 ቀን የሊቀ ሰማዕታት የቅዱስ ጊዮርጊስን ዓመታዊ ክብር በዓል የምናከብረው አጥንቱ ተፈጭቶ የተበተነበት በሜዳ ላይ የተበተነበት ዕለት ነው ቅዱስ ጊዮርጊስን ለዘመናት በብዙ ስቃያት ሲያስጨንቁት ኖረው በጽናቱ ግን አሸንፏቸዋል ሰባ ነገስታትን ከነሰራዊቶቻቸው ከማሳፈሩን ባሻገር በርካታ በመቶ ሺህ የሚቆጠሩ አህዛብን ማርኮ ለሰማዕትነት አብቅቷል ታዲያ በዚህ የተበሳጨ ዱዲያኖስ ኮከበ ፋርስ ቅዱስ ጊዮርጊስን እንዲቆራርጡ ታዘዘ ወታደሮቹም ቅዱሱን ቆራርጠው በብረት ምጣድ ላይ ጠበሱት ያለ ርህራሄ ማካሉን አሳረሩት ቀጥለውም ፈጭተው አመድ አደረጉት እግዚአብሔር ይትሰቦች አስተውሉ ይህ ምን ያህል ከባድ ፈተና ነው ይህ ምን ያህል ስቃይ ነው የሰው ልጅ እንኳን አድራጊው ራሱ ምን ያህል የሚዘገንን ነገር ነው እግዚአብሔር ይትሰቦች የሰው ልጅ ሰውን እንዲህ ማድረግ አይደለም እንስሳትን አይደለም ሌላም ነገር ላይ ማሰብ እንኳን የማይችለውን ይህንን ስቃይ ሊቀ ሰማዕታት ቅዱስ ጊዮርጊስ ላይ ተደርጎበታል አካላቱ ተቆራርጠው በብረት ምጣድ ተጠብሶ ያለ ርህራሄ አካሉ አድሮ ተፈጭቶ አመድ አድርገውታል ታዲያ ይህንን ካደረጉ በኋላ በአካባቢው ወደ ነበረው ትልቅ ተራራ ጫፍ ደብረ ይድራስ ይባላል ያ ተራራ ማለት ነው ወደዛ ወስደው በነፋስ በተኑት እነርሱ ይህንን ፈጽመው ዘወር ሲሉ ግን የቅዱሱ አጽም ባረፈባቸው ዛፎች ቅጠሎችና ድንጋዮች ሁሉ ቅዱስ ጊዮርጊስ ሊቀ ሰማዕታት የሚል ጽሑፍ ተገኘ በእውነት ክብር ለአምላካችን ይሁን ቅዱስ ጊዮርጊስ ሊቀ ሰማዕታት የሚል ጽሑፍ ተገኘ ስለዚህ ይህች ዕለት ቅዱስ ጊዮርጊስ አለቅነትን የተሸመባት ዕለት ናት የሰማዕታት ሁሉ አለቃ ሆኖ የተሾመባትም ዕለት ናት እንዲሁም ደግሞ አጽሙ ተፈጭቶ የተበተነበትም ዕለት ነው አስተውሉ እግዚአብሔር ይትሰቦች ወዲያው ግን ኃያል ሰማዕት ቅዱስ ጊዮርጊስ ከተበተነበት ተነስቶ ወታደሮቹን አገኛቸውና በክርስቶስ እመኑ ብሎ አስደንቆ ወደ ሕይወት መራቸው ሰባው ነገስታት ግን በዚህ ጊዜ አፈሩ አስተውሉ ዳግመኛም ያ ከሃዲ ንጉሥ ዱዲያኖስ ግን ግንድ አምጥተው ቅዱስ ጊዮርጊስን በግንዱ ላይ እንዲቸነክሩት አዘዘ በላዩም ላይ ሰም አፍስሰው እሳት እንዲያነዱበት አደረገ ከዚህ በኋላ እንደ መጭመቂያ ሆኖ ከተሰራ የስቃይ መሳሪያ ውስጥ እንዲከቱት አደረገ አስተውሉ መጭመቂያ ሆኖ ከተሰራ የስቃይ መሳሪያ ላይ አወጡት ማለት ነው ሰውነቱን እንዲሰነጣጥቁት እንዲጨምቁት አደረገ አንጀቱ ሁሉ ወጥቶ ከምድር ላይ እስከሚዘረገፍ ድረስ እንዲሁ አደረጉበት ነፍሱ ከስጋው ተለየች በዚህ ጊዜ የሰማዕቱን ስጋ አቃጠሉት ፈጩት አመድም አደረጉት በቀፎ አድርገው ይድራስ ወደሚባል ተራራ ላይ በነፋስ ዘሩት ደብረ ይድራስ ማለት ምድረ በዳ ማለት ነው ወታደሮቹ የታዘዙትን ፈጽመው ተመለሱ ያን ጊዜ መብረቅ ነጎድጓድ ታላቅ ንውጽ ውስታ ሆነ ምድርም ከመሰረቷ እስክትናወጽ ድረስ ከሰማይ ድምፅ ተሰማ ጌታችን መድኃኒታችን ኢየሱስ ክርስቶስ መላእክትን አስከትሎ በብሩህ ደመና ወረደ በተራራውም ላይ ተቀመጠ አራቱን የምድር ነፋሳት የሰማዕቱን ስጋ እንዲሰበስቡ አዘዛቸው ከሞትም አስነሳው ኃይሉን አሳደረበት ባርኮትም ወደ ሰማይ አረገ ከዚህ በኋላ ቅዱስ ጊዮርጊስ እየሮጠ ወታደሮቹን ተከተላቸው ወንድሞቼ ቆዩኝ አለ ከእናንተ ጋር ልሂድ እያለ ተጣራ ከነዚህ የወታደሮች ቁጥር አራት ነበሩ አስተውሉ አራት ነበሩ እነዚህ አራቱን ወታደሮች ይህንን ታላቅ ታምር ሲመለከቱ ቅድም ፈጭተው በትነውት የመጡት ተመልሶ ደግሞ እንደዚሁ አካል አድርጎ መጥቶ ከእናንተ ጋር ልሂድ ሲላቸው ይህንን ታምራት አይተው አመኑ በኋላም
እነዚህ አራት ወታደሮች በሰማዕትነት ሞተዋል። ይህ ሆኖ መቼ ነው ስንል በዛሬው ዕለት ጥር 18 ቀን ነው። ይህንን ቀን ዝረወተ አጽሙ ስትል ቤተክርስቲያናችን ሰማዕቱን አዘክራት ውላለች ማለት ነው። ስለዚህ ዛሬ ስለምንድነው የሊቀ ሰማዕታት ቅዱስ ጊዮርጊስን ዓመታዊ ክብረ በዓል የምናከብረው ስንል ዝረወተ አጽሙ ስለሆነ ወይም ደግሞ አጽሙ ተፈጭቶ የተበተነበት ተበትኖም ደግሞ አልቀረም ከተበተነበት ተሰብስቦ ተነስቶ ነፍሱም ተመልሳ ኋላም ደግሞ ነዛን ወታደሮች አሳምኖ እርሱን ሲመለከቱ አመነው እንደዚሁ ሰማዕትነትን የተቀበሉበት እርሱም ደግሞ ይህንን ተጋድሎን የቀጠለበት ዕለት ነው። አስተውሉ እግዚአብሔር ይጽሙት። ታዲያ እንዲህ አይነት ከባባድ የስቃይ ዓመታትን ካሳለፈ በኋላ ነው ሊቀ ሰማዕታት የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስ ሚያዝያ 23 ቀን ላይ ያረፈው ማለት ነው። እስከዛ ድረስ ግን እንዲህ አይነት ከባባድ መከራዎችን ነበር ሲቀበል የነበረው። ዛሬ ግን የምናከብረው ጥር 18 ቀን ዝረወተ አጽሙ ወይም ደግሞ አጽሙ የተበተነበትን ዕለት ነው። ስለዚህ እኛ የምናከብረው ክብረ በዓል ስለምን እንደሚከበር በደንብ ጠንቅቀን ልናውቅ ያስፈልጋል። ይህንን ታሪክ ደግሞ የት ነው የምናገኘው ብላችሁ የምትጠይቁም ሰዎች ልትኖሩ ትችላላችሁና መጽሐፈ ገድሉም ይናገራል። እንደዚሁም ደግሞ መጽሐፈ ስንክሳር ላይም ታገኛላችሁ። ምናልባት በዕለቱ መጽሐፈ ስንክሳር ላይ የማታገኙ ከሆነ ወደ ሚያዝያ 23 ላይ ያለውን ስንክሳር አንብባችሁ መረዳት ትችላላችሁ ማለት ነው። አሰው ስለዚህ እያንዳንዲቷን የምናከብራትን ክብረ በዓል ስለምን እንደምናከብር አውቀ ልናከብር ያስፈልጋል። እግዚአብሔር ይጽሙት። ይህንን ክብረ በዓል ለምን እንደምታከብሩ አውቃችሁ የምታከብሩ ከሆነ ሌሎችም እህቶች ወንድሞቻችሁ አውቀው እንዲያከብሩ ልታደርጉ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ስታ ማህተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመለስ ያሉትን ለማጽናት አሁን የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ባገኘነው አጋጣሚ ሁሉ ልናስተምር ያስፈልጋል። እግዚአብሔር ቤተሰቦች ልናስተምር ያስፈልጋል። በአረብ ዓለም ያላችሁ እህቶች ወንድሞቻችን ሶሻል ሚዲያውን ተጠቅማችሁ ይህንን እግዚአብሔርን ቃል ከቻላችሁ ራሳችሁ አስተምሩ፣ ካልቻላችሁ ደግሞ ይህንን አስተምሮ እያወረዳችሁ በየሶሻል ሚዲያዎቻችሁ ላይ እየለቀቃችሁ ጥር 18 ቀን የቅዱስ ጊዮርጊስን ክብረ በዓል የሚያከብር ሁሉ ለምን እንደሚያከብር አውቆ እንዲያከብር ልታደርጉ ያስፈልጋል ማለት ነው። በሀገር ውስጥም ያላችሁ ሰዎች ይህንን ክብረ በዓል ለማክበር ስትሄዱም ሊሆን ይችላል፣ በስራ ሁኔታ ላይ ልትሆኑ ሊሆን ይችላል፣ እንደዚሁም ደግሞ ትምህርት ቤት ስትሄዱ ሊሆን ይችላል፣ በመንገድ ላይ ሆናችሁ ሌሎች የማይገባ አሉባልታ ወሬዎችን ሀሜትን እያማነኩ ኃጢአት እየሰራ እንሄዳለን። ኃጢአት እየሰራን ከምንሄድ ይልቅ የሊቀ ሰማዕታት የቅዱስ ጊዮርጊስን ገድሉን ተአምራቱን እየተማመረ እንድንሄድ በእውነት በረከት ረድኤት እናገኛለን፣ በቃል ኪዳኑ እንታቀፋለን። ስለዚህ ይህንም ይበጀን እግዚአብሔር ሰዎች ኃጢአትን ከመስራት ይልቅ ይህ ይበጀናልና ይህን እንድናደርግ እርሱ አምላካችን ይርዳን። ስለዚህ ይህንን እያደርግን እየተማማርን ይህንን እንድናደርግ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ ደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል፣ በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን ማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።